መጣችሁ እንኳን ደህና መጣችሁ እንላለን። እኔ ስሜ እስክንድር ሸቱ እባላለሁ። የማህበራችን ምክትል ፕሬዝዳንት ነኝ። ዛሬ ያሉትን ሴሽኖች ሞዴሬት በማድረግ ወይም በማስተዋወቅ አብራችሁ ቆያለሁ ማለት ነው። ዛሬ እንግዲህ የተገናኘ ነው የ11ኛው የዓለም የፋርማሲ ባለሙያዎች ወይም የፋርማሲስቶች ቀንን ለማክበር ነው። ይሄን ቀን ስናከብር በዋናነት ከሙያችን ጋር ተያይዞ ዋና መሪ ቃል ሆኖ የተመረጠው በዓለም አቀፍ ደረጃ እኛም የተቀበልነው ፋርማሲ ኦልዌይስ ትረስትድ ፎር ዩር ሄልዝ የሚል መሪ ቃል ነው ያለው ማለት ነው። እንግዲህ በዚህ የግማሽ ቀን ፕሮግራም መጀመሪያ የማህበራችን ፕሬዝዳንት የመግቢያ ንግግር ወይም የእንኳን ደህና መጣችሁ ንግግር ያደርጉልናል። ከዛ ከጤና ሚኒስቴር የክብርት ሚኒስትሯ ተወካይ አቶ አሰግድ ሳሙኤል ቀኑን በማስመልከት ከጤና ሚኒስቴር በኩል መልእክት ያስተላልፉልናል። ቀጥሎ እንግዲህ ካሁን በፊት አሁን ያለው የማህበራችን ኤግዚኪዩቲቭ ኮሚቴ በቅርብ የመጣ ነው። ስለዚህ ካሁን በፊት የነበሩትን ወንድሞቻችንና እህቶቻችንን ለስራቸው ምስጋና የምናቀርብበት ሴሽን ይኖራል። ያንን ከጨረሰን በኋላ የአነቃቂ ንግግር ይኖረናል። ከዛ ቀጥሎ በተለያዩ ርዕሶች ላይ ሶስት ዋና ዋና ርዕሶች ላይ ሶስት ፕሬዘንቴሽኖች ይኖሩናል። ከዛ በኋላ በዲስከሽን ይጠናቀቃል ማለት ነው። ስለዚህ ብዙ ዝርዝር ሳላበዛ የማህበራችን ፕሬዝዳንት ተስፋዬ ሰይፉን ወደ መድረክ ጋብዛለሁ። እንኳን ደህና መጣችሁ እንላለን። እኔ ስሜ እስክንድር ሸቱ እባላለሁ። የማህበራችን ምክትል ፕሬዝዳንት ነኝ። ዛሬ ያሉትን ሴሽኖች ሞዴሬት በማድረግ ወይም በማስተዋወቅ አብራችሁ ቆያለሁ ማለት ነው። ዛሬ እንግዲህ የተገናኘ ነው የ11ኛው የዓለም የፋርማሲ ባለሙያዎች ወይም የፋርማሲስቶች ቀንን ለማክበር ነው። ይሄን ቀን ስናከብር በዋናነት ከሙያችን ጋር ተያይዞ ዋና መሪ ቃል ሆኖ የተመረጠው በዓለም አቀፍ ደረጃ እኛም የተቀበልነው ፋርማሲ ኦልዌይስ ትረስትድ ፎር ዩር ሄልዝ የሚል መሪ ቃል ነው ያለው ማለት ነው። እንግዲህ በዚህ የግማሽ ቀን ፕሮግራም መጀመሪያ የማህበራችን ፕሬዝዳንት የመግቢያ ንግግር ወይም የእንኳን ደህና መጣችሁ ንግግር ያደርጉልናል። ከዛ ከጤና ሚኒስቴር የክብርት ሚኒስትሯ ተወካይ አቶ አሰግድ ሳሙኤል ቀኑን በማስመልከት ከጤና ሚኒስቴር በኩል መልእክት ያስተላልፉልናል። ቀጥሎ እንግዲህ ካሁን በፊት አሁን ያለው የማህበራችን ኤግዚኪዩቲቭ ኮሚቴ በቅርብ የመጣ ነው። ስለዚህ ካሁን በፊት የነበሩትን ወንድሞቻችንና እህቶቻችንን ለስራቸው ምስጋና የምናቀርብበት ሴሽን ይኖራል። ያንን ከጨረሰን በኋላ የአነቃቂ ንግግር ይኖረናል። ከዛ ቀጥሎ በተለያዩ ርዕሶች ላይ ሶስት ዋና ዋና ርዕሶች ላይ ሶስት ፕሬዘንቴሽኖች ይኖሩናል። ከዛ በኋላ በዲስከሽን ይጠናቀቃል ማለት ነው። ስለዚህ ብዙ ዝርዝር ሳላበዛ የማህበራችን ፕሬዝዳንት ተስፋዬ ሰይፉን ወደ መድረክ ጋብዛለሁ። እሺ፣ በጣም አመሰግናለሁ። አቶ አሰግድ ሳሙኤል የሰው ሀብት ልማት
ዳይሬክቶሬት ዳይሬክተር እና የክብርት ሚኒስትሯ ተወካይ የዕለቱ የክብር እንግዳ እንዲሁም በመላው ዓለም የምትገኙ የኢትዮጵያ የፋርማሲ ባለሙያዎች እንኳን ለ11ኛው የዓለም የፋርማሲ ባለሙያዎች ቀን በሰላም አደረሳችሁ ማለት እወዳለሁ። የፋርማሲ ሙያ ሲነሳ ሁሉም ሰው በህሊናው ከሚመጡ ነገሮች ውስጥ አንደኛውና ምናልባትም ዋናው መድኃኒት ነው። መድኃኒትና የሕክምና መገልገያዎች ደግሞ በሕክምናው ዘርፍ በሽታን ለመከላከል፣ በሽታን ለመመርመርና በሽታን ለማከም የሚጫወተው ሚና አይተኬ ነው። እነዚህ ግብዓቶች ለተገልጋዩ ጥቅም ላይ ለመዋል የሚያልፉበት ሂደት ደግሞ እጅግ በጣም ረጅምና እንዲሁም እልህ አስጨራሽ ሂደት ነው። አንድ መድኃኒት ሆኖ እንዲወጣ በመጀመሪያ ደረጃ ከእንስሳት ወይም ከእጽዋት ወይም ከማዕድናት አካል ውስጥ ይህ ነገር መድኃኒት ነው ብሎ መለየት ይፈልጋል። ከዚያም በኋላ መድኃኒቱ ሊኖረው የሚገባውን ውህድ በመለየትና ተገቢውን ምርምር እና ጥናት በማድረግ ተገቢ በሆነ ቀመር እንዲዘጋጅ እንዲሁም ደግሞ በፋብሪካዎች ውስጥ ተገቢውን ሂደት እንዲያልፍ ከዚያም በኋላ ደግሞ በተለያዩ የአቅርቦት ሰንሰለቶች ውስጥ ጥራቱን፣ ደህንነቱንና ፈዋሽነቱን ጠብቆ ጥራቱ በተረጋገጠ ሁኔታ ለተገልጋይ ከመረጃ ጋር በአግባቡ ሊደርስና በተገልጋዩም በአግባቡ የሚወሰድ ይሆናል። በዚህ ሂደት ውስጥ እነዚህ ስራዎች ተሰርተው ሁሉ መጨረሻ ላይ ተገልጋዩ ጋር የሚደርሰው መድኃኒት የዚህ ሂደት ባለቤት በሆነው በሙያው ባለቤት በፋርማሲ ባለሙያው የሚከወን ነው። የዚህ ዓመት የዓለም የፋርማሲ ቀን ጭብጥ ወይም መሪ ቃል ፋርማሲ always trusted for your health፣ ፋርማሲ ሁሌም ለጤናው የታመነ በሚል ኃይለ ቃል ወይም ደግሞ መሪ ቃል ነው እያከበርን ያለ ነው። ታማኝነት ወይም ትረስት መታመን አንድ አካል ባለው ጠባይ ሊሆን ይችላል፣ ባለው ችሎታ፣ ባለው እውነት የአካል ሊሰጠን በሚችል ነገር ላይ ያለን መንተራስ ያመለክታል። እንግዲህ በበለጸጉ ሀገራት ላይ የተሰሩ ጥናቶች እንደሚያመለክቱት የፋርማሲ ባለሙያ እጅግ በከፍተኛ ደረጃ የታመኑ ሙያዎች ውስጥ አንዱ ነው። እኔ በግሌ ያየሁት በሀገር ውስጥ የተሰራ ጥናት ባይኖርም በዕለት የዕለት እንቅስቃሴያችን ውስጥ ማህበረሰቡ በቅርበት እንደሚያገኘው የጤና ባለሙያ በፋርማሲ ላይ እና በሙያው ላይ ያለው ታማኝነት፣ መታመን ከፍተኛ እንደሆነ መረዳት እንችላለን። ዛሬ በዚህ መሪ ቃል ፋርማሲ ሁሌም ለጤናው የታመነ በሚለው መሪ ቃል ላይ ይህንን ቀን ስናስብ የተጣለብንን መታመን እንዲሁም ደግሞ ያለንን የሙያ ግዴታ በተሻለ መጠን እንዴት መወጣት እንደሚገባን የምንወያይበትና ቃል ኪዳናችንን የምናድስበት ይሆናል። ይሄ በዓል የሚከበርበት ይህ ዓመት ዓለማችን ከኮቪድ ወረርሽኝ ስጋት ያልተለቀቀችበት ወቅት ከመሆኑ አንጻር የፋርማሲ ባለሙያ ባለው ዕውቀትና ለህብረተሰቡ ተደራሽ ከመሆኑ አንጻር ወረርሽኙን ለመከላከል የሚጫወተው ሚና የሚያጎልበትበትንም መንገድ እንወያያለን። መታመን በሙያችን ውስጥ መታመን በዚህ አገልግሎት ውስጥ ለጤና ቁልፍ ሚና ይጫወታል። ስለሆነም ይህንን ሚና ለመወጣት የፋርማሲ ባለሙያዎች የሚከተሉትን ነጥቦች እንዲያጎለብቱ ለማለት እወዳለሁ። የመጀመሪያ ባለሙያው በየጊዜው ራሱን ማጎልበት፣ ራሱን ማብቃት ይጠበቅበታል። በእውቀት የታነጸ አገልግሎት ለማህበረሰቡ ለመስጠት ራሱን ሁሌ የሚያዘጋጅ ሁሌ የሚያጎለብት ሊሆን ይገባዋል። ለዚህም የጤና ሚኒስቴር ባዘጋጀው የተከታታይ
የሙያ ማበልጸጊያ ወይም ኮንቲኒየስ ፕሮፌሽናል ዴቨሎፕመንት ሲፒዲ አማካይነት ባለሙያዎች ራሳቸውን እያሳደጉ ለህብረተሰቡ የተሻለ አገልግሎት መስጠት ይገባቸዋል። ይህን በማድረግ የሚፈለግብንን መታመን ማጎልበት እንችላለን። ሌላኛው ማሳደግ የሚገባን ክህሎት የተግባቦት ክህሎት ነው። ኮሚኒኬሽን ስኪል በተጨማሪ ሶሻል ስኪል የሚባለውን በአግባቡ ማጎልበት ይጠበቅብናል። እኛ በአብዛኛው ባደግንባቸው ማህበረሰቦች ውስጥ በአግባቡ ኮሚኒኬት ስለማድረግ በአግባቡ ስለመግባባት የሚነገሩ አባባሎች አሉ። ለምሳሌ ካለመናገር ደጃዝማችነት ይቀራል። ይሄ ውስጣችን ያለው ቅድም እንዳለው በሙያ የታነጸ በእውቀት የታነጸው ሙያችንን በአግባቡ ኮሚኒኬት ማድረግ ካልቻል በአግባቡ ማስተላለፍ ካልቻል ማንም ሙያችንን ሊረዳ እኛን ሊገነዘብ አይችልም። ስለዚህ በመናገር በአግባቡ ራሳችንን ልናስተዋውቅ ይገባናል። ለነገሩ ማህበረሰባችን ስለመናገር ይሄን ብቻ አይልም። በለፈለፉ በአፍ ይጠፉም ይላል። ይሄ በእውቀት ያልታነጸ ያልተገራ አግባብነት የሌለው ተግባቦትን ለመግለጽ ነው። ስለዚህ ተግባቦታችን በአግባቡ ተገልጋዮቻችንን በማዳመጥ በመረዳት በአክብሮት እንዲሁም ደግሞ ተገቢውንና ማህበረሰቡ ሊረዳ የሚችለውን ቋንቋ በመጠቀም ቴክኒካል ጀርገንስ ባለመጠቀም ወደ ማህበረሰቡ መቅረብ ስንችል መታመናችንን ልንጨምር እንችላለን። ሌላው ሐቀኝነት ነው። የምንሰጣቸው አገልግሎቶች ለተገልጋያችን የሚሰጠውን ጥቅም ቅድሚያ በመስጠት አገልግሎታችንን አጠንክረን መቀጠል ይገባናል። በዚህ ሂደት ውስጥ የምናገኘው ተገቢ የሆነ ጥቅም እንደተጠበቀ ሆኖ ግን ሁሌም ተገልጋያችንን አስቀድመን ተገልጋያችን ከፍተኛውን ማግኘት የሚገባውን ጥቅም እንዲያገኝ ማድረግ ተገቢ ነው። ይሄን በማድረግ በማህበረሰቡ ውስጥ ያለንን መታመን ልናበለጽግ እንችላለን። ሌላው ምስጢር ጠባቂነታችን ተገልጋዩ በቅርበት የሚያገኘው የሙያ አካል ነው። ፋርማሲ እዛ ጋር የሚመጡ ተገልጋዩ እኛ ብቻ ወይም እሱ ብቻ እና እኛ ብቻ እንድናውቅ የሚፈልገው መረጃ ይኖራል። ያን መረጃ ደግሞ በአግባቡ ጠብቀን አገልግሎታችንን ልንሰጥ ይገባናል። ሌላው ትልቁ ነገር ለተገልጋዮቻችንን ተገቢውን አክብሮት የመስጠት በአግባቡ ተገቢውን ጊዜ በጅተን ተገልጋዮቻችንን ልናገለግል ይገባል። እነዚህን እንግዲህ ታማኝነትን ሊያጎለብቱ የሚችሉ ክህሎቶችን በማዳበር ኃላፊነታችንን በመወጣት ህብረተሰቡ ውስጥ ያለንን ታማኝነት እንድናጎለብት በኢትዮጵያ የፋርማሲ ማህበር ስም ጥሪ ማቅረብ እወዳለሁ። አመሰግናለሁ። አቶ ተስፋዬ ሰይፉን እናመሰግናለን። በመቀጠል አቶ አሰግድ ሳሙኤል የጤና ሚኒስቴር የሂውማን ሪሶርስ ዴቨሎፕመንት ዳይሬክቶሬት ዳይሬክተር ቀኑን በማስመልከት የመግቢያ ንግግር እንዲያቀርቡልን ወደ መድረክ በማክበር ጋብዛለሁ። እንደምን አደራችሁ። በቅድሚያ ያው ዶክተር ሊያ ለዚህ ኢንጌጅመንት ቡክ አድርጋ ነበር። ያው ሌላ ኮሚትመንት ስለገጠማት መምጣት አልቻለችም። ለእሷ እንግዲህ በጉባኤው ፊት ይቅርታ መጠየቅ እፈልጋለሁ። ይቅርታዋን ተቀበላችኋል? እሺ፣ በጣም አመሰግናለሁ። አቶ ተስፋዬ ሰይፉ የኢትዮጵያ ፋርማሲ ማህበር ፕሬዝደንት፣ ጥሪ የተደረገላቸው እንግዶች፣ እንዲሁም የዕለቱ ባለቤቶች፣ የኢትዮጵያ ፋርማሲ ባለሙያዎች እንኳን ለዓለም አቀፍ የፋርማሲ ባለሙያዎች ቀን አደረሳችሁ ማለት ፈልጋለሁ። እንግዲህ በዚህ አመት ቴም እንደተጠቀሰው ፋርማሲ ኦልዌይስ ትረስትድ ፎር ዩር ሄልዝ፣ ያው ይሄ ትልቅ ቴም ነው። አንዱ እንደ ጤና ሚኒስቴርም በተለይ እየገነባን ያለነው ሲስተም እየገነባን ያለነው ስርዓት ትረስትድ መሆን መቻል አለበት። ትረስትድ የሆነ ሄልት ሲስተም በተለይ በታካሚው፣ ምክንያቱም አንድ ታካሚ ሙሉ ነገሩን ለባለሙያ መስጠት የሚችለው ትረስት ሲኖር። ስለዚህ ያ ትረስት አሁን በተለያየ ነገር እየተሸረሸረ ነውና
በተለይ እዚህ ላይ በደንብ መስራት እንዳለብን ይሄ ትልቅ ቴማቲክ ኤሪያ ስለተቀመጠ ትልቅ ቴማቲክ ኤሪያና በደንብ መስራት ያለብን ኤሪያ መሆኑን በዚሁ ለማስገንዘብ ነው። የተወሰኑ ፖይንቶች ላይ ስትረስ ሰጥቼ መልእክት ለማስተላለፍ እሞክራለሁ። የመጀመሪያው የኤችኤስቲፒ2 የምንለው ነው። እንግዲህ የጤና ሚኒስቴር ከባለፈው አመት ጀምሮ የሁለተኛውን አመት የኤችኤስቲፒ2 ትግበራ ጀምሯል። እንግዲህ የኤችኤስቲፒ2 ትግበራ በተለይ ባለፉት 5 አመታት የመጀመሪያውን የጤናው ዘርፍ እቅድ ስንሰራ ያልተሻገርናቸው ያልሄድንባቸው በርካታ ጉዳዮች ነበሩ። እነዚህ ጉዳይ በበለጠ አድረስ ለማድረግ በሚያስችል መልኩ ዲዛይን ለማድረግ ተሞክሯል። እንግዲህ አሁን ይሄ ያለንበት አመት ሁለተኛው አመት የጤናው ዘርፍ የእድገት የትግበራ ጊዜ ላይ ያለነው። እንግዲህ ትልቅ ትኩረት የተሰጣቸው በርካታ ጉዳዮች አሉ። አንዱ ለዚህም ቤት ይሆናል ብዬ ያሰብኩት በተለይ ከባለሙያው ጋር ተያይዞ ከዚህ ቀደም እንግዲህ ምናልባት ሲአርሲ ሲባል ሁላችንም በአንድም በሌላም መንገድ ሰምተናል ብዬ አስባለሁ። ሞር ባለሙያውን ኮምፓሽኔት ሪስፔክትፉል እና ኬሪንግ የማድረግ ትልቅ ስራዎች ስንሰራ ነበር። አሁን ያኛው ተቀይሮ አጠቃላይ ጤና ባለሙያውን ብቻ ሳይሆን ኮምፓሽኔት ማድረግ ያለብን ሲስተሙን ኮምፓሽኔት ማድረግ አለብን በሚል ሳቤ ሞቲቬትድ ኮምፒተንት እና ኮምፓሽኔት የሆነ ሄልዝ ወርክ ፎርስ ለጤናው ዘርፍ አገልግሎት ምቹ ማድረግ በሚል እንደ ትልቅ አጀንዳ እየሄድንበት ነው። ከባለፈው አመት ጀምሮ አንዱ ጤና ተቋሞቻችን ስንወስድ ጤና ተቋሞቻችን ከበር ጀምሮ ያለው አገልግሎት ለታካሚዎቻችን ምቹ መሆን መቻል አለበትና ስለዚህ ኮምፓሽኔት ስናወራ አጠቃላይ ሲስተሙ ኮምፓሽኔት ማይሆን ከሆነ ምንፈልገውን የጤና አገልግሎት ምንፈልገውን ሰርቪስ በሚፈልገው ደረጃ ስኬል አፕ ለማድረግ ስለማያግዝ እዛ ላይ በደንብ መስራት አለብን በሚል አጠቃላይ ማኔጅመንቱ ሲስተሙ ጤና ባለሙያው አገልግሎቱን ለመስጠት የሚፈልገው ሰፕላይ ሌላም ነገር በሚፈልገው ደረጃ ሬዲ የሆነበት አትሊስት አቅም በፍቅር የተሟላበት ጤና ተቋም ሆኖ ሲስተማችን ኮምፓሽኔት ሆኖ ሪስፖንሲቭ የሆነ የጤና አገልግሎት እንዲኖር ለማስቻል ይሄን በሰፊው እየሄድነው። ሌሎችም በርካታ በዚህ በሁለተኛው የጤናው ዘርፍ እቅድ የተያዙ አጀንዳዎች አሉ። የእናንተን የባለሙያዎች ኢንጌጅመንት በበለጠ የሚፈልጉ አሉ። አንዱ እንግዲህ ታካሚዎች በተለይ ብዙ ጊዜ ኮምፕሌን የሚያደርጉባቸው ሰዎች አብዛኛው ጤና ባለሙያ ሁሌም እንደሚባለው ለሚሰጠው አገልግሎት በጣም ኮምፓሽኔት ነው፣ በሞቲቬሽን ነው የሚሰራው። ኦል ደ ቻሌንጅ በጥሩ ተነሳሽነት እየሰራ ነው የሚገኘው። ሆኖም ግን ያው ብዙ ጊዜ ሁሉም ባለሙያ እንግዲህ በዛ ልክ ይሰራል ማለት ከባድ ነው። አንድ ጤና ተቋም ሄዳችሁ አንድ ባለሙያ የሆነ ነገር ቢያደርግ እከሌ ያደረገኝ አይደለም የሚለው ጤና ተቋሙ አደረገኝ ብለው ነው ታካሚዎች ኮምፕሌን የሚያደርጉትና ይሄ ደግሞ አጠቃላይ የጤና ባለሙያዎችን ገጽታ የጤናውን ዘርፍ ገጽታ ይቀይራልና ከዛ አንጻር ሞር አሁንም በተለይ በዚህ ረገድ ክፍተት አለባቸው የምንላቸውን ባለሙያዎች የበለጠ የማስተካከል የበለጠ መስራት ይጠበቃል የሚለውን ኖት እንድናደርግ። ስለዚህ ኤችኤስቲፒ2 በዋናነት ፎከስ የሚያደርገው ባለሙያው በተሻለ ደረጃ ሞቲቬትድ ኮምፓሽኔት ኮምፒተንት እንዲሆን ከዚሁ ጋር ደግሞ ተያይዞ በተለይ ኦል ራውንድ የሆነ ሲስተማችንን ኮምፓሽኔት የማድረግ ስራዎች እንሰራለን ብለን ነው የምናስበው። ለዚህ የባለሙያዎች በተለይ ስፔሲፊካሊ የፋርማሲ ባለሙያዎች ኮንትሪቢዩሽን ከፍ ያለ ነው። ሁለተኛው የኮቪድ-19 ነው። ኮቪድ-19 ሁላችሁም እንግዲህ እንደምናውቀው ባለፈው ኒርሊ 1 አመት ተኩል አካባቢ የሆነን ነው። በጣም ቻሌንጅ ነው። ይሄ ለሀገራችን ብቻ ሳይሆን ለዓለምም ቻሌንጅ የሆነ ትልቅ ወረርሽኝ ነው። የዚህን ወረርሽኝ ለመመከት በተለይ እንደ ሀገር የጤና ባለሙያው ኮንትሪቢዩሽን እጅግ በጣም ከፍተኛ ነው። ጤና ባለሙያው ቀን ከሌሊት የተለየ ፕሮቴክሽን የተለየ ነገር ሳይፈልግ በጣም በብዙ ኮሚትመንት ራሱ መስዋዕት አድርጎ ሲሰራበት የነበረበት ጊዜ ነውና እኔ ለዛ ያው ትልቅ የምስጋናም ፕሮግራም ተካሂዷል። ግን አጋጣሚን በመጠቀም ሶፋር እናንተም ሁሉም የፋርማሲ ባለሙያ ሙያው የሚጠይቀውን እውቀት ሙያው የሚጠይቀውን ኮሚትመንት ስለተወጣችሁ በጣም አመስገን ፈልጋለሁ። ለራሳችሁ ሞራል ብትሰጡ ደስ ይለኛል። እንግዲህ የዚህ የኮቪድ-19 ያው ያበቃ ወረርሽኝ አይደለም። አሁን ሌላ ዌቭ ደግሞ ኦልሬዲ እንደ ሀገር የጀመርንበት ጊዜ ስለሆነ አሁን የበለጠ ትጋት የበለጠ መነሳሳት የበለጠ መስራት የሚጠይቅ ጊዜ ነውና ለዛ በፊት በነበረው ኮሚትመንት በፊት በነበረው ሞመንተም እንድትቀጥሉ እሱን አደራ ለማለት ነው። ይሄ አንዱ በቀጣይም ቻሌንጅ ሆኖ የቀጠለ ጉዳይ ስለሆነ አሁንም ሁላችንም ባለን ስትራክቸር ባለን ኮሚኒኬሽን
የጀመርናቸውን ስራዎች በደንብ አጠናክረን ለመቀጠል ያው አለርት የሆነበት ጊዜ ስለሆነ ያንን ኖት እንድናደርግ ነው። ከሰፕላይ ቼን ጋር ተያይዞ እንግዲህ አንዱ የጤናው ሴክተር ቅድም ከኤችኤስቲፒ2 ጋር ለማስቀመጥ እንደሞከርኩት አሁን በዚህ አመት ከያዝነው አብዛኛው ኢንቨስትመንት ኮስት የሚያደርገን የፋርማሲውቲካል ሰፕላይ ኢሹዎች ናቸው። እነዚህ ኦልሞስት ከ2/3 በጀት በላይ ቢሊየንስ የምናወጣው ትልቅ ኢንቨስትመንት የምናውለው ለሰፕላይ ቼኖች ነው። ለሰፕላይ ቼን ሲስተማችን በጣም ስትሮንግ ማይሆን ከሆነ የሰፕላይ ቼን ሲስተማችን ትልቅ እንደ መንግስት ሪሶርስ እያወጣንበት ያለውን ወጪ በደንብ ለመሸከም አቅም ከሌለው ሰንሰለቱ ውጤታማ ማይሆን ከሆነ ይሄ ኢንቨስትመንት ፎር ዌስት አይነት ሊያደርገው ስለሚችል እዛ ላይ በደንብ መስራት አለብን ብለን ነው የምናስበው። ያን ለማድረግ እናንተ ጋር ብዙ አቅም አለ፣ ያን ለማድረግ ብዙ ልምድ አለ። ስለዚህ እዛ ላይ በደንብ መስራት እንዳለብን አደራ ለማለት እንግዲህ ለዚህ አንዱ ከአዲስ አበባ ዩኒቨርሲቲም ጋር ከሌሎች ከፍተኛ ትምህርት ተቋማትም ጋር በጋራ በመሆን የተለያዩ የሰፕላይ ቼን ሲስተሙን ኢምፕሩቭ ለማድረግ የማስተርስ ሌሎች ፕሮግራሞችም ከዚህ ቀደም ተጀምረዋል። ኦልሬዲ ያ አንድ ሚንስ ነው። ከዛ ውጭ ግን ኦልሬዲ በአንደር ግራጁዌትም በፖስት ግራጁዌት ከዛም በላይ ፖስት ዶክ ፕሮግራሞችም በተለይ ኮምፒተንት ባለሙያ ሆኖ ይህንን ቼን በደንብ ኢምፕሩቭ ማድረግ የሚችል ይህንን ቼን ተሸክሞ ያወጣነውን ኢንቨስትመንት ያለን እንደ ሀገር እንግዲህ ያለን ሪሶርስ በጣም ሊሚትድ ነው። አሁን ደግሞ በተለያየ አሁን ባለ ሀገር ሲቹዌሽን ሪሶርሶች በጣም ሊሚትድ እየሆኑ ነው። ስለዚህ የምናወጣው ወጪ የእውነት የሚፈለገው አገልግሎት ላይ እንዲውል ማድረግ ይጠበቃልና ከዛ አንጻር ይሄ የሰፕላይ ቼን ሲስተሙን ስትሬንግዝ ከማድረግ አንጻር ትልቅ ኃላፊነት ስላለባችሁ ያንንም በበለጠ እንድትወጡ አደራ ለማለት ፈልጋለሁ። ሌላው ይሄ የሎካል ማኒፋክቸሪንግ ጋር ተያይዞ አንዱ እንግዲህ አብዛኛውን መድኃኒት ሁላችሁም እንደምታውቁት ከሀገር ውጭ ነው የምናስመጣው። ይሄ ያለን የከረንሲ ኢሹ አሁን ያለው የግሎባል ጫናዎች ከብዙ ነገር አንጻር ስናየው ጫናው በጣም ከፍ እያለ የመጣበት ጊዜ ነው ያለው። ስለዚህ ሎካሊ መድኃኒቶችን ማኒፋክቸር ማድረግ የምንችልባቸው ስርዓቶች፣ አቅሞች በደንብ ያስፈልጉ ነው። ስለዚህ ለዛ ጤና ሚኒስቴር ከተለያዩ ከሎካል ማኒፋክቸሪንግ ኢንዱስትሪዎች ጋር በጋራ ለመስራት እየሞከረ ነው። የእናንተም ባለሙያዎች ድርሻ በጣም ከፍተኛውን ቦታ የሚወስድ ነው። ስለዚህ ከዚህ አንጻር አይ ቲንክ ዴታ አድርገን አጠቃላይ ጤናውን ዘርፍ አገልግሎት በዚህ የሎካል ማኒፋክቸርን ፕሮሞት ማድረግ እንችላለን ከሚለው አንጻር ብዙ የቤት ስራ ያለብን ብዙ መስራት የሚገባን ትልቅ ኢሹ ነው። ይሄ የምናወጣውን ኢንቨስትመንት በከፍተኛ ደረጃ ይቀንሳል። አይ ቲንክ ሌሎች በተለይ አቬል ማድረግ የምንችላቸው ስራዎች ላይ የበለጠ እንድንሰራ ስለሚያግዝ አሁን ብዙ አማራጮች ማየት ምን መስራት አለብን፣ ምን ማድረግ አለብን፣ እንዴት አድርገን አጠቃላይ የጤናውን ዘርፍ ሲስተማችንን በተለይ በሎካሊ ማኒፋክቸር ከሚደረጉ ኢንዱስትሪዎች እንግዲህ የተለያዩ ሚሶችን ሊታሰቡ ይችላል። ይሄ ግን እንደ ትልቅ አጀንዳ ተወስዶ በቀጣይም እንደ ሙያ ማህበር ትልቅ ኮንትሪቢዩሽን ኤክስፔክት የሚደረግበት ኤሪያ መሆኑን ለማስመር ወዳለሁ። ከሬጉላቶሪ ጋር ተያይዞ ሬጉሌሽን በጣም ከፍተኛ ነው። አንዱ እንግዲህ በተለይ ከባለሙያዎች ጋር በጣም ክፍተት እያየንበት ያለው ጉዳይ ጤና ባለሙያው የሰለጠነበት ኮምፒተንሲ ያለ እንዲሰራ የሚጠበቅበት አግባብ አለ። ከዛ አንጻር ብዙ ጊዜ የኢቲካል ብሪቾች ሀፕን ያደርጋሉ። እነዚህ ብሪቾች ሀፕን የሚያደርጉት ባለሙያ በተሰጠው ስኮፕ መስራት ስለማይችል እየሰራ ስላልሆነ ያ እንግዲህ ሁሉንም ለማለት አይደለም። ጥቂት ባለሙያዎች ከዛ ውጪ እየሰሩ ስለሆነ የሬጉሌሽን ኢሹዎች ቅድም ከዚህ ከማህበሩ ቴም ጋር በተለይ ከትረስት ጋር ተያይዞ ያነሳናቸው ኢሹዎችን ብሪች የሚያደርጉ ብዙ ሁኔታዎች ሀፕን እያደረጉ። ስለዚህ እንደ ሙያ ማህበር አንዱ እንግዲህ እንደ ጤና ሚኒስቴር ባለፈው አመት የጀመርነው ሙያ ማህበራት በጤና ሙያ ካውንስል ደረጃ እንዲደራጁ የተጀመሩ እንቅስቃሴዎች አሉ። ይሄ እንግዲህ ጤና ሚኒስቴር ከሙያ ማህበራቱ ጋር በጋራ አጠናክሮ የሚቀጥለው ጉዳይ ነው። ስለዚህ ካውንስል ራሱን የቻለ ካውንስል መኖር ከቻለ አጠቃላይ የባለሙያዎች ሬጉሌሽን ሰርቲፊኬሽን ላይ በቀጣይ ይሰራል ተብሎ ከረንትሊ እነዚህን ስራዎች ጤና ሚኒስቴር ነው ረን እያደረገ ያለው። ኢን ደ ሎንግ ረን ግን ይሄ ካውንስል ወደ ስራ መምጣት ሲችል እነዚህን ስራዎች ቴክ ኦቨር አድርጎ ይሰራል። ሬጉሌሽን ላይ በደንብ ሰፖርት ማድረግ ይችላል ብለን ነው የምናስበው። ያ ግን ኦልሬዲ መስመር ላይ ያለ የሬጉሌሽን ስራዎች ላይ ፎከስ ማድረግ አለብን። የሬጉሌሽን ስራ ስፔሲፊክ አንድ ተቆጣጣሪ አካል ብቻ የሚሰራው ሳይሆን ሁላችንም ሪስፖንሲብል መሆን የሚገባን ጉዳይ ስለሆነ ያንን ኖት እንድናደርግ ነው። እንግዲህ የመጨረሻው ከፓርትነርሺፕ ጋር ተያይዞ እንግዲህ ፓርትነርሺፕ ክሪቲካል ነው። የጤና ሚኒስቴር በተለይ ባለፈው አመት ከሁሉም ሙያ ማህበራት ጋር ኢንክሉዲንግ የኢትዮጵያ ፋርማሲ ባለሙያዎች ማህበር ጋር ተያይዞ
ክብርት ሚኒስትሯ እንዲሁም የማህበሩ ፕሬዝዳንት ባሉበት የመግባቢያ ሰነድ ተፈራርመን ይሄ ስራችንን ተቋማዊ ለማድረግ ነው። ብዙ ጊዜ ስራዎች ለምሳሌ የተሻለ መግባባት የሚችል ጥሩ ኢንቫይሮንመንት ሲኖር ስራዎች የሚሰሩበት ሁኔታ ሳይሆን ሲቀር ደግሞ ያለው በሚፈለገው ደረጃ የማይሄድበት ነውና ያንን ስራ ተቋማዊ ለማድረግ እንደ ሚኒስቴር መስሪያ ቤት ከሁሉም ሙያ ማህበራት ጋር የመግባቢያ ሰነድ ተፈራርመናል። ይሄ ስራዎችን ተቋማዊ ለማድረግ ከሙያ ማህበራት ጋር የምንሰራቸውን ስኮፖች በደንብ ዲተርሚን አድርጎ በተሻለ መግባባት ለመስራት የሚያስችል ነው። ስለዚህ ፓርትነርሺፕ ክሪቲካል ነው። ያንን እንድናጠናክር የመጀመሪያ ነው። እንግዲህ ብዙ ጊዜ ያው ባለሙያዎች የሙያ ማህበራት በዋናነት ለጤና ባለሙያው ከመወገን ከመቆም ባለፈም በጣም ብዙ መስራት የሚገባን ብዙ ስራዎች አሉ። ቅድም ሲነሳ እንደነበረውም አንዱ በተለይ ባለፈው ፍጥነት በጣም ከፍተኛ ነው። ከዚህ ቀደም እንግዲህ እስከ 2 አመት የሚሉ ኤቪደንሶች አሉ። ግን ሬሰንት የሆኑ ኤቪደንሶች የሚያሳዩት አጠቃላይ የጤና ሙያዎች እውቀት የሚቀየሩበት ፍጥነት ኔሊ ከ6 ወር በታች ነው። ይሄ ማለት አንድ ባለሙያ ትምህርት ቤት እያለ የሚያገኘው እውቀትና ወደ ስራ ሲገባ የሚያገኘው እውቀት ኮምፕሊት የተለያየ ነው ማለት ነው። ስለዚህ ይሄንን ጋፕ መድፈን የምንችለው ይሄንን ጋፕ ማጥበብ የምንችለው ኮንቲኒንግ የሆነ ፕሮፌሽናል ዴቨሎፕመንት ያስፈልጋል። ይሄ ትረስትድ የሆነ ሄልት ሲስተም ትረስትድ የሆነ ባለሙያ ማለት ኮምፒተንት ነው። ምክንያቱም ታካሚው ዋናነት የሚፈልገው ባለሙያውን ሞር ሄ ኮምፓሽኔት ሆኖ የማገልገል ብቻ ሳይሆን ታካሚው የሚፈልገውን ሰርቪስ በደንብ ዴሊቨር ማድረግ የሚችል ባለሙያ ያስፈልገናል እና የኮንቲኒንግ ፕሮፌሽናል ዴቨሎፕመንት ኦልሞስት ከላይሰንስ ጋር ሊንክ ተደርጎ ተጀምሯል። እዛ ላይ በደንብ የበለጠ እንድንሰራ የበለጠ ሞዴል መሆን እንድንችል ብዙ ዲስከቨር ያደረግናቸው ብዙ ያላየናቸው የተለያዩ ነገሮች ስላሉ እሱ ለማየት የበለጠ እንድንሰራ ፓርትነርሺፕ ከጤና ሚኒስቴር ጋር ብቻ ሳይሆን አጠቃላይ በጤናው ዘርፍ ካሉ የተለያዩ አክተርስ ጋር ከሎካል ኢንተርናሽናል ኦርጋናይዜሽኖች ጋር የበለጠ መስራት የምንችልበት አመት እንዲሆን በደንብ ፕላን አድርገን መስራት እንችላለን ብዬ አስባለሁ። የጤና ሚኒስቴር እንግዲህ አጠቃላይ ከኢትዮጵያ ፋርማሲ ማህበር ከሌሎች ማህበራት ጋር የጀመርንበትን ፕላትፎርም በደንብ አጠናክረን እንቀጥላለን ብዬ ነው የማስበው። እንግዲህ የዛሬውም ውይይታችሁ ኦልዌይስ ትረስት ፋርማሲ ኦልዌይስ ትረስትድ ፎር ዩር ሄልዝ በሚል ጥሩ ቴም ነው። እዛ ላይ ጥሩ ውይይት አድርገን ለቀጣይ ስራዎቻችን ደግሞ ስንቅ የሚሆኑ ጉዳዮችን ይዛለን ብዬ አስባለሁ። እንግዲህ የተሳካ ፍሬያማ ውይይት ጥሩ ቀን እንዲሆን እመኛለሁ። በጣም አመሰግናለሁ። እሺ አቶ አሰግድ ሳሙኤልን እጅግ አድርጌ አመሰግናለሁ። እንግዲህ ከፋርማሲ ሙያ አንፃር የጤና ሚኒስቴርን አቅጣጫ ነው የነገሩን። በዋናነት ሆሊስቲክ የሆነ አፕሮች እንደሚከተል ከኮምፓሽኔት ኬር አንፃር እና የፋርማሲ ባለሙያዎች አስተዋጽኦ ምን መሆን እንዳለበት እና ምን ያህል መልካም እንደነበረ ከኮቪድ ከሰፕላይ ቼን እና ከሎካል ማኑፋክቸሪንግ አንፃር ነግረውናል። እንግዲህ ከዚህ በመቀጠል ያለን የኢንስፓይሬሽናል ስፒች ወይም ብዙ ጊዜ አነቃቂ ንግግር ተብሎ የሚታወቀው ነው። እንግዲህ ንግግሩን የሚያቀርቡልን ወይዘሮ መቅደስ ገብረወልድ ናቸው። ወይዘሮ መቅደስ የአሻጋሪ ኮንሰልታንሲ መስራች እና የስትራቴጂክ ማኔጅመንት አድቫይዘር ናቸው። እንዲሁም የተመሰከረላቸው አሰልጣኝ ወይም ሰርቲፋይድ ኮች ናቸው። በፈንድሬዚንግ በትሬኒንግ እና የተለያዩ ዓለም አቀፍ ኦርጋናይዜሽኖች ጋር በመስራት ሰፊ ኤክስፒሪየንስ ያላቸው ናቸው። በዚሁ ወይዘሮ መቅደስን ጋብዛለሁ። እሺ
እንደምን አደራችሁ። መቼም አነቃቂ ተብሎ ዝም አትሉም አይደል? ስሜ መቅደስ ገብረወልድ ይባላል። ብዙ እሳቸው ተናግረውታል፣ ግን የአንድ ባል ሚስትና የሁለት ልጆች እናት ነኝ። ሌላ አልተናገረው። የዛሬን ቀን ሳስብ ስለ ፋርማሲስት ህይወት ፕሮፌሽን አንድ ታሪክ ልነግራችሁ ነው። ቤታችን ውስጥ 6 ልጆች ነን። እናቴ የወለደችን እና ብቸኛ እናታችን ናት። አባታችን በጊዜ ስላለፈ ሲንግል ማም ሆና ነው ያሳደገችን እና ብቸኛ ሆና ደግሞ 6 ልጅ ስታሳድግ ትልቁ ቻሌንጅ የነበራት ኢኮኖሚክ ቻሌንጅ ነበር። ስለዚህ ብንታመም አፎርድ ስለማታደርግ በየአመቱ በ3 ሲዝን የምንወስዳቸው መድኃኒቶች ነበሩ። ዳማከሴ አለ፣ ግራው አለ፣ ፌጦ አለ። ይሄንን ኑ ብላ አሰልፋ ለሁላችንም ስትሰጠን ይገለናል ብለን አስበን አናውቅም። ምክንያቱም ምን ያህል ኬር እንደምታረግልን ምን ያህል እንደምታስብልን ስለምናውቅ ያው ዱላ ታስቀምጣለሽ ከጎኗ ወደንም ሳይሆን እንጠጣዋለን ማለት ነው። ስለዚህ ትረስት ማለት ምንድነው የሚለውን ያንን እያሰብኩ ነበረ። በፋርማሲስቶች ዓለም በሜዲካል ዓለም ውስጥ ያለው ቻሌንጅ ትረስት መደረግ ነው። አሁን በዓለም ላይ አንድ ስታዲ ተደርጎ ጥናት ተደርጎ ነበር። የሰዎች የሚያምኑበት ወይም ትረስት ወርዚነስን ሲለኩ በ3 ጊዜ የተለካ ነው። አንደኛው በ1964 ቀጥሎ በ1989 ከዛ በ2017 የተደረገ ሪሰርች ነበር። በ1964 ዓመተ ምህረት 70% የሚሆነው ፖፑሌሽን የዓለም ፖፑሌሽን ብለው ሴሌክት አድርገው ነው የሰሩት። ያንን በሆነ በ1964 ዓመተ ምህረት ሰው ጋቨርንመንቱ ላይ መንግስቱ ላይ ዓለም ላይ ባሉ ሊደሮች ላይ ያለው አመኔታ 70% ነው። ከዛ 89 ላይ ሲያደርጉ ኖ ሞር ጋቨርንመንት አሉና ኦንሊ ያለን መስሪያ ቤታችንን ብቻ ነው የምናምነው መስሪያ ቤታችን ውስጥ ካለው ላይ ተባለ። በ2017 ያለው ግን የትዳር አጋሮቻችንን እንኳን አናምንም የሚሉ ሰዎች መጡ ማለት ነው። ሶ በዚህ በጣም ከባድ በሆነ አሬና ውስጥ ዓለም ውስጥ እያለፍን ባለንበት ጊዜ ውስጥ ትረስትን ጠብቆ የመኖር ትልቁ ፓርቲ ያለው የፋርማሲ ዓለም ውስጥ ፋርማሲስቶች ጋር ነው። ሰዎች ምን ያህል ትረስት አድርገውታል። ታመው ይሄንን መድኃኒት ውሰዱ ሲባሉ አምነው የመውሰድና ሜዲካል ኢንዱስትሪውን ከማየት አንፃር ከማመን አንፃር እየተሰራ ያለው ነገር በጣም ትልቅ ነው። ስለዚህ በዚህ ፓንዳሚክ ጊዜ ደግሞ አሁን እያለፍንበት ባለንበት በየጊዜው ብዙ አይነት ነገሮች በሚመጡበት የእናንተ መታመን የእናንተ ደግሞ ታማኝ ሆኖ ለኮሚኒቲው ማገልገል ትልቅ አስተዋጽኦ አለው ብዬ እላለሁና እስከዛሬም ይሄን ትረስት ጠብቃችሁ ስለመጣችሁ ላመሰግናችሁ ፈልጋለሁ። በጣም በተለይም በፓንዳሚክ ታይም ላይ ቫክሲን አለ። ቫክሲን ለመውሰድ እስካሁን ድረስ እኔ እንኳን አልወሰንኩም። ስናይ ለምን ካላችሁኝ ሲናገሩ ስንሰማ እዚህ ጋር ተወቅተው ማግኔት ይስባል ተባለ አይደል ስንሰማ። ከዛ አለፈ ከ2 አመት በኋላ ዞምቢ ሊያረጉን ነው አሉ። አሁን በወጣቱ ዘንድ የሚነገረው ነው የምነግራችሁ። ከሆነ ጊዜ በኋላ እንደፈለጉ ሊቆጣጠሩን ስለፈለጉ ሪሰርች ተደርጎ ያላለቀ ነገር የመጣው ተብሎ ሰው ግማሹ ይከተባል ግማሹ አይከተብም። ግን ስቲል ምን አለ በዚህ ፋይቲንግ ውስጥ እንኳን እየሆነን አብዛኛው ዓለም ህዝብ እየተከተባለና ብዙ ስራ ይጠበቃል ነው። ስለዚህ ካልቲቬት ማድረግ ያለብን ትረስት አለ። ልንቀበለው ሊሰጠን የሚገባ ልንቀበለው ከኮሚኒቲያችን ልንቀበለው የሚገባ ነገር አለ። ይሄ ትረስት ማለት አመኔታ ብለን የምንለው ሰዎች ለኛ የሚሰጡን ነው እንጂ እኛ የምንሰጣቸው አይደለም። ስለዚህ ሰዎች ለኛ እንዲሰጡን ልባቸው መነካት አለበት ማለት ነው። ስለዚህ 3 መንገዶችን ላወራችሁ ነው የፈለኩት። 3 መንገዶች ስንል ካልቲቬት ለማድረግ ትረስትን የመጀመሪያው ምን ያስፈልገናል? ኮምፒተንሲ ወይም ችሎታችንን አቅሞቻችንን ማዳበር መቻል አለብን። ኖሌጅ፣ ኤክስፐርቲስ፣ ኤክስፒሪየንስ ብለን የምንላቸው ነገሮች ላይ መስራት አለብን። ሞር እያወቅን ስንሄድ የምንጠየቀውንም ማብራራት እንችላለን፣ ማዳመጥም እንችላለን። ለተፈጠሩት ነገሮች የተለያዩ መፍትሄዎችን ለመስጠት አቅሞች ይኖሩናል። ሰዎችም እኛ ላይ እንዲያምኑብን ያደርጋል። ኮምፒተንሲ በተለይ አብረን ማናስኬደው ከሆነ ዝም ብለን የምንቀጥል ከሆነ የሆነ ታይም ላይ ኤክስፓየር ያደርጋል ኖሌጅም ሁሉ። ስለዚህ ነገራችንም እየወረደ የኛም ኤግዚስተንስ እየወረደ ነው የሚሄደው። ሌሎችን ዴቨሎፕ ማድረግ ከፈለግን መጀመሪያ ራሳችንን ዴቨሎፕ ማድረግ ስላለብን ኮምፒተንሲ የመጀመሪያው ነው።
ከሱ ጋር አያይዘን ስንሄድ ደግሞ ሆነስቲ የሚለው ነው። ታማኝነታችን፣ ኢንቴግሪቲን መጠበቅ። ለምን መጣን? ለምን ይሄን እዚህ ሙያ ውስጥ ገባን? በዓለም ላይ ትልቅ ለሰው ልጅ ኤግዚስተንስ የሚጠቅሙ ነገሮች ውስጥ ሁለት ትልልቅ እንትኖች ናቸው፣ ኤሪያዎች ናቸው። የመጀመሪያው ኤዱኬሽን ነው፣ ሁለተኛው ጤና ነው። እነዚህን ሁለት ነገሮች ያላሟላ ሀገር ካለ የሚውጥ ትውልድ ይፈጠርበታል ማለት ነው። ጤናው ያልተጠበቀ፣ በትምህርት ደግሞ ያልጎለበተ፣ ክሪቲካል ቲንኪንግ አቢሊቲው ያልሰፋ ትውልድ ውስጥ መሀል በሽተኞች ደግሞ የሚበዙ ከሆነ በደንብ ሄልዚ ያልሆነ ኮሚኒቲ የምንፈጥር ከሆነ ያለው ቻሌንጅ ከባድ ነው። ትውልድ ይጠፋል። ያው አገር ማለት ሰው ነው ብለናል አይደል? ስለዚህ ያንን ያጠፋልና ኦነስት ማለት ኦነስቲ ስንል ኢንቴግሪቲን ጠብቆ ለምን እንደተማርን እናውቀዋለን፣ ቃል የገባነውን ነገር እናውቀዋለን። ከዛ አንጻርስ እንዴት እንሂድ የሚለው ሁለተኛ ነው። ኦነስቲና ኮምፒተንሲ ላይ ስመጣላችሁ በጣም ታማኝ ሰዎች ሆናችሁ ኢንቴግሪቲያችሁን የምትጠብቁ ሆናችሁ ግን የዛሬ 20 እና 30 ዓመት ግራጁዌት ባረጋችሁት ብቻ የምትቆዩ ከሆነ ምን ማለት መሰላችሁ? እኔን እየወደዳችሁኝ እኔና ኃይሌ ገብረስላሴ ቆመን እዚህ ጋር 10,000 ሩጫ እንሩጥ ከማጋ ትሆናላችሁ ብል ምን ያህል እኔን ብትወዱኝ በዛች ሬስ ውስጥ ከማጋ ነው ልትሄዱ የምትችሉት? ከኃይሌ ገብረስላሴ ጋር ነው። ማንም ሊሄድ የሚችለው ኮምፒተንሲ ካለው ሰው ጋር ነው። በዛ ሰዓት ላይ ኦነስቲነታችሁ ዊዛውት ኮምፒተንሲ ኢዝ ዩዝለስ። ጥሩ ሰው ናችሁ፣ ታማኝ ናችሁ፣ ጥሩ ዜጋ ናችሁ እንጂ የሚባለው ይጠቅመኛል የሚለው ነገር ስለማይመጣ ሰዎች አምነውን እኛ ላይ ሊመጡልን አይችሉም። ስለዚህ እሱኛው ነው። ቀጥሎ በጣም ኮምፒተንት ሆነን ግን ኦነስት ማንሆን ከሆነ ማንም ደግሞ አያምነንም። ምክንያቱም ልንታመን ማንችል በባህሪያችን ክፉ ስለምንሆን ያንንም ደግሞ አይሄዱልንም። ስለዚህ ሁለቱ አብረው ሊሄዱ የሚችሉ አካሄዶች ናቸው ቦዝ። ከዛ ባሻገር ግን ጊቪንግ ባክ ቱ ዘ ኮሚኒቲ የምንለው ነው ወይም ቤኔቮለንስ ብለን የምንለው ዘ ቤስት ኢንተረስታችን ሄልዝ ኬሩ ወይም ደግሞ ሰዎች ከኛ ሊጠቀሙት የሚችሉት ነገር ከልባችን ወደን ፈቅደን የምንሰጣቸው ሲሆን ሰውን ከመውደድ የሚጀምረው ማንነት በእነዚህ መሰረት ካልቲቬት ማድረግ እንችላለን። ትረስትን ስቲል በዚህ ሁሉ ፋይት ውስጥ ሆነን እንኳን ስቲል የኮሚኒቲያችን ትረስት እኛ ላይ ነው ያለውና እዚህ ላይ በጣም ልነግራችሁ ፈልጋለሁ። ሰው ኮምፒተንሲ፣ ኦነስቲ እና ቤኔቮለንስ ብለን የምንለው ሌላው ዛሬ በ11ኛው ቀን በ11ኛ ጊዜ ወደ የወርልድ ፋርማሲስትስ ዴይ ላይ ስናከብር ደስ ያለችኝ ቃል ኦልዌይስ ትረስትድ ፎር ዩር ሄልት የምትለዋ ንግግር ነች። የስ የእውነት ነው። ልጆቼን ብታመም እኔ ማከም አልችልም፣ ወስጄ ወርውሬ የምሰጠው እዛ ነው በተባልኩት መሰረት ደግሞ ሐኪሙ አይቶ ምን ብሎ ከጨረሰ በኋላ ልክ እንደ ማረጋገጫ እንደ ብቃት ማረጋገጫ ማየው ፋርማሲስቱን ሄጄ ሳናገር ምን ይመስልሻል ወይ ምን ይመስልሃል ይሄ መድኃኒት ለማን ህመም ለታመሙ ሰዎች ነው የምሰጠው የሚለውን አይዋለሁ። በተለይ ዶክተሮቹ ብዙ ትሪት አላረጉልኝም ልጄን ወይም እኔን ብዬ ካሰብኩ ቀጥሎ ላረጋግጥ የምችለው ትልቁ አረጋጋጭ ፋርማሲስቶቻችን ናቸው። ስለዚህ ትልቁም የኮር ነው። ምክንያቱም ሰዎች ወደ ሆስፒታልም ወደ ፋርማሲም የሚመጡት ፊር ሲሰማቸው ነው። ታመናል፣ አደጋ ውስጥ ነን ሲሉ ነውና ከፊር አውጥተን ሆፕ ለመስጠት የምንችለው ስቲል ፕሮፌሽኖቻችንን ጠብቀን ትረስት የሚለው ነገር ላይ ቤዝ አድርገን ስንሄድ ነውና እስከ ዛሬ ድረስ ለሰራችሁት ነገር ሳመሰግናችሁ ከዚህ በኋላም ላለው ነገር ሲግኒፊካንሶችን እየሰጠን እንድንሄድ ሞር ጤናማ ማህበረሰብን ለመፍጠር እንድንሄድ አዌርነሶችን ክሬት እያደረግን እንድንሄድና ቫልዩ አድ እንድናደርግ ስቴት ጨማሪዎች እንድንሆን አሁንም ትጋታችሁን እንድትቀጥሉ ጠይቃለሁ። እንኳን አደረሳችሁ ለዛሬ ቀን ማለት ፈልጋለሁ። አመሰግናለሁ። እሺ ወይዘሮ መቅደስን በድጋሚ አመሰግናለሁ። በማመስገን ለተባበሩ በዋናነት የተነገሩት ነገሮች ከዘንድሮ የዓለም የፋርማሲ ቀን መሪ ቃል አንጻር የዓለም አቀፍ የፋርማሲ ፌዴሬሽን ለምንድን ነው ትረስትድ የሆን ነው ብሎ
ያቀረባቸውን ሀሳቦች በጣም በስፋት የዳሰሱባቸው ስለሆኑ እጅግ ደስ ብሎኛል። በዋናነት ቅድም እንዳሉትም ኮምፒተንሲ አንዱ ነው። ሌላኛው ፖዚቲቭ ሪሌሽንሺፕ ኤንድ ኢንተረስት ኢን ፔሸንትስ መኖር እና ኮንሲስተንሲ ወይም ደግሞ በጊዜ ሂደት የሚገነባ መተማመን ዋና ነገሮች ናቸውና ፋርማሲስቶች ያንን ማድረግ ስለሚችሉ ነው የሚለውን ነገር ነው የሚያሰምሩበት በዓለም አቀፍ ደረጃ። ስለዚህ አሁን ቀጥሎ በዓለም አቀፍ ደረጃ በተለያዩ ሰርቬይ በሚደረጉባቸው ኦፒኒየን ፖል በሚደረጉባቸው ሀገሮች የፋርማሲስቶች የህዝቡ ፋርማሲስቶች ያለው የእምነት ደረጃ አንዳንድ ሀገሮች እንዲያውም ከቀሳውስቱ በላይ ፋርማሲስቶቹ እምነት እንዳላቸው ይመጣል እና እኛ ሀገርስ የት ደረጃ ላይ ነው ያለነው የሚለው ነገር ለሁላችሁም ጥያቄ እንደሚሆን እርግጠኛ ነኝ። ስለዚህ ከዚህ ቶፒክ ላይ ግሎባል ሌቭል ኦፍ ትረስት towards pharmacy professionals, where are we የሚለው ቶፒክ ላይ ዶክተር ንጉሱ መኮንን አጠር ያለ ገለጻ ወይም ማብራሪያ ይሰጡናል። ዶክተር ንጉሱን ምናልባት በጣም ወጣት የሆናችሁት ፋርማሲስቶች ካልሆናችሁ በስተቀር ማያውቃቸው አለ ብዬ አላስብም። ዶክተር ንጉሱ ፋርማሲስት ናቸው። በሙያ በፋርማኮሎጂ የፒኤችዲ ዲግሪ ያላቸው። እኔ ዶክተር ንጉሱን የማውቀው የፋርማሲ ትምህርት ቤት ዲን ሆነው የፋርማኮሎጂ መምህራችንም ሆነው ነው የማውቃቸው። ለረጅም ጊዜ ለ13 ዓመት ያህል አዲስ አበባ ዩኒቨርሲቲ ውስጥ በማስተማር አገልግለዋል። በዲንነት በዲፓርትመንት ሄድነት እና በአሶሺየት ፕሮፌሰርነት አገልግለዋል። በአሁኑ ወቅት በኤምኤስኤች በሚባለው ድርጅት ውስጥ የተለያዩ ፕሮጀክቶችን በመምራት የካንትሪ ሪፕሬዘንታቲቭ ሆነው በማገልገል ላይ ይገኛሉ። ዶክተር ንጉሱን ወደ መድረክ ጋብዛለሁ። ሞቅ አርጋችሁ ተቀበሉልኝ። ዶክተር እስክንድርን አመሰግናለሁ። Thank you for your kind words, for your introduction. The topic I was given says global level of trust towards pharmacy professionals, and related to that, where as a country we are. So let me start by introducing the outline of my presentation. I will be following this outline. First, pharmacy as a profession, public trust and professional obligation, then ethics and pharmacy practice. That will be followed by trust towards pharmacy professionals, a little bit, a few samples from the global experience, Ethiopian experience, and then finally, probably a little bit far-fetched, but a recommendation. So, I think we all agree pharmacy is a profession. There is no doubt about it. We spend many years of rigorous training to qualify as pharmacists, and we acquire specialized knowledge and skill. These are the prerequisites for a little bit of technical glitch here. Apologies again.
So I have talked about the outline I will be following, and I was talking about pharmacy as a profession. So pharmacists have specialized knowledge and skills, therefore they are professionals, they are a member of the health profession. The point here is to differentiate between, as you well know, an occupation and a profession, okay? Not all occupations are professions, so to say. An occupation is anything you do to earn your daily bread, whereas a profession requires specialized knowledge and training. And that's why society pays special respect to professionals. Like many professions, pharmacy can prevent human suffering, improve the health of the community, the public, but it needs to be applied correctly. In the wrong hands, any profession, including pharmacy, can cause harm, even death. So, as professionals, I think we all know the duties of pharmacists also. Basically, there are two responsibilities, duties and responsibilities. The first one, the most popular one, is dispensing medicines according to prescription, but we need to make sure that it's the right drugs, the right strengths, dosage, etc. And the second one is also, we can say, is also dispensing, but dispensing appropriate advice, how the medicine is used properly, including its indication, dosage, frequency of administration, possible side effects, etc. But there are also other responsibilities of pharmacists, depending where they work. The duty of a pharmacist could be in the field of regulatory affairs, industry, pharmaceutical industry, academic, okay, schools, colleges of pharmacy, for example. Just one example, one duty, if you wish, of a pharmacist is safeguarding patient safety. We know about fake medicines, counterfeit medicines circulating all over the world, especially in developing countries. Some estimates put it at 10, some put it as high as 30 and 40 in some countries. Counterfeit, dangerous medicines. These substandard medicines are ineffective at best and can kill you at worst because they are toxic. They can also contribute to antimicrobial resistance because the potency, strength of the active ingredient is low. So pharmacists, as professionals, have the obligation to guard the public from counterfeit medicines. Is that correct? Do you agree with this? No, not everybody agrees. See? So, what is the reality on the ground in Ethiopia, for example? Okay. Pharmacists working in the community, community pharmacists, pharmacists working in hospital pharmacies. What measures do they take as a professional obligation to safeguard the public from counterfeit medicines? Just food for thought for you. Because we will build up, using these concepts, the bigger picture of trust. Talking about public trust and professional obligation, society recognizes, as I said earlier, the knowledge and skills of pharmacists, and as a result, it places its trust on the pharmacist for its medication-related needs. Just like our motivation speaker earlier said,
she and her sisters trusted their mom because they're sure that mom wouldn't do any harm to them, and mom knows best for them. So the bigger picture of society's relation towards the pharmacy professional is that of trust. But there is a big question here. What guarantee does society or the public have that pharmacists, highly specialized, privileged, if you wish, knowledge will be used only to good end, to good use? Well, big question requires a big answer. And the big answer is the pharmacist takes moral obligations in response to the trust bestowed upon him or her by society. Okay, so moral obligations. Which means even with good intentions, a provider cannot force his or her knowledge, skills, or will, intentions on a patient, on the community, on the public. There should be an informed consent from the public to be part of the intervention, okay? So, competent person can refuse or accept treatments, for example, or the drugs you suggest in the pharmacy. The other one is beneficence, which is obligation on health professionals always to strive always to do good, okay, not do harm. The other is maleficence, which is first, do no harm. Maleficence, according to the Merriam-Webster dictionary, is the act of committing harm or evil. Okay? Whereas non-maleficence is not to do harm. It's not as easy as we presented here. Sometimes the professional pharmacist needs to weigh, risk benefits. But that's a long topic. And finally, the principle of justice, not to use your knowledge, skills, or position to exercise power arbitrarily, okay? Not to take advantage of another person's mistakes, to be fair when dealing with patients, to treat patients equally, irrespective of their educational background, wealth, ethnicity, etc. These are all guiding principles that build trust. So, according to many research outcomes, trust has three components. The first one is competence. The competence that the mother knows what medicines to give to her children, that the pharmacist, provides suggests the correct medication to a woman, a mother who comes and asks for help because her child is sick, has cough, for example. Okay? So for that, the competence should be with a professional. Okay? For a pharmacist,
This means technical excellence in performing duties, constantly updating and upgrading knowledge and skill to be competent, to keep, being competent, improving communication skills, because unless you communicate properly, there is no way you can build trust. You cannot even, agree on very basic principles. The second component of trust is honesty or integrity, which means telling the truth and acting accordingly. Okay, always abide by your principles, your beliefs, even under difficult conditions. As a pharmacist, it means not to deliberately mislead, withhold, misinform, okay, omit some information when you are dispensing a drug. It means to walk your talk. የተናገሩት ከሚጠፋ የወለዱት ቢጠፋ ይሻላል። እውነቱን ሁል ጊዜ መናገር. Not bend under financial, political, or social pressures. Okay? A pharmacist is expected to adhere to these principles. And the third, probably, they are all important, but to me this is extremely important, benevolence. It means to be good to others, the quality of being kind and helpful. Research shows, I'll come to that probably later on. As a pharmacist, a benevolent pharmacist would be always attending to the needs of clients, okay? Would avoid discrimination. Okay? So, these are the dimensions of trust in summary: competence, honesty, integrity, and benevolence. Okay? Unless we have a certain degree of these ingredients in our character, in our action, it's very difficult to win the trust of people. So competence is excellence, including continual self-development, collaboration with other professionals to enhance patient care. Honesty is high standard of professionalism and independence and principled action. And benevolence, as we said, is selflessness, compassionate, always ready to help. Okay? Some global experiences here. In the UK, for example, 87% of the UK public surveyed in a poll in 2015 trusts advice given by community pharmacists. 39% said they trust the advice a great deal. A great deal. Generally, 87% trusts the advice, but 39% say they trust the advice a great deal. That's okay, but the degree of trust for other health professionals, specifically doctors and pharmacists, is much better. So the degree of trust for community pharmacists was lower compared to other health professionals. Okay? In the first place was nurses, then doctors, then pharmacists, which is still a very good ranking. 12% say they do not trust advice from a pharmacist. That's bad. Regarding service, you can see the figures here. The parameters were respect, access to service, cleanliness of facilities, and whether or not the pharmacist was knowledgeable. That's competency. And 8% said the pharmacy lacked privacy. Another UK survey showed that the public's trust in extended services, we always talk about the extended services of pharmacists, involving the pharmacist in primary health care, for example, in vaccination schemes, in some instance even prescribing certain medicines, okay? So relative to those provided by GPs, in the UK,
the pharmacist-led services have issues really of being accepted by the community, okay? Because the community is not aware that the pharmacists could do certain extended services, okay? So it's a two-way traffic in a way. The public needs to be educated that the pharmacist is competent enough to do this and that, beyond the traditional scope of the pharmacist. But also the pharmacist needs to be trained in these new activities. A recommendation was made that to increase the quality and quantity of patient interactions with pharmacists, communication skills need to be improved, privacy during consultation, familiarity with specific patients to develop interpersonal relationships. These are parameters over which doctors have advantage, for example, over the pharmacists. See? So when we talk about extended services to our professional colleagues, we need to take into consideration these issues. Another study done in Kuwait found negative perceptions of community pharmacists. Okay? 87 out of 433, that's 20%, believed that pharmacists had a good balance between health and business matters. Okay, that's only 20%. What does it mean, a good balance between health and business matters? Pharmacists, as you know, pharmacy is a service which has also a business component. So obviously there are issues there. 58.9% said that they trust pharmacists. Good figure, but not a very good one. 54.8% agreed that pharmacists had the required competence. This should have been 100%. 59.6% were satisfied with the current pharmacy services. And 54.5% didn't expect the pharmacist's role to include monitoring health progress to ensure safe and effective use of medicines, let alone expanded use of the pharmacist's profession. So the level of trust under such circumstances couldn't be very high. Comparing various professions, this is done in the States usually, I think annually, and for the last 17, 18 years, the top ranking is held by nurses. Okay? 84% shows you very high ranking, and very low is only 2% of the public, Trusting, the trustworthiness of nurses is the highest at 84%. Then come medical doctors, 67%. And the third place is pharmacists, 66%, almost the same as doctors. Then high school teachers, etc. Surprisingly, you see the clergy have only a score of 37%. And 15% outright say they don't trust them, low or very low trust. And lawyers, surprisingly, have only a 19% rating when it comes to very high or high trust. And not surprisingly, members of Congress have only 8% of high trust. I think many politicians in our country would agree with this. Trust towards pharmacy professionals. What's the Ethiopian experience? I couldn't find any research on level of trust. I did search on the internet, but couldn't come up with a relevant study that was conducted in Ethiopia. One cross-sectional study conducted in North Ethiopia in 2020
using the service quality assessment tool, found high level of empathy, 3.1 out of 5, but a low level of assurance and reliability. These are the 5 parameters used in the methodology. The authors recommend better training and cooperation with other health professionals. So, a few published studies regarding the extended role of pharmacists are available, but many do not address the trust factor, which is competence, honesty, and benevolence. These are missing. So, coming back to these dimensions of trust in the Ethiopian context, I leave it to you as a challenge to give scores yourselves. When it comes to competence, the quality and relevance of training, continuing professional development, availability of platform for experience sharing, for example, to appreciate or reprimand pharmacy practice in the community, for example, collaboration with other professionals to enhance patient care. Where do we stand on these parameters? Coming to honesty or integrity, what's the situation like regarding stocking and dispensing of only quality medicines, not fixing prices arbitrarily? ዶላር በጣም እየጨመረ ነው ዋጋው። የዛሬ 2 ዓመት የተገዛን መድኃኒት በሚቀጥለው ዓመት በሚታሰበው የዶላር ዋጋ የሚሸጥበት ሁኔታ ሊኖር ይችላል። Not hiding facts about indications, side effects, sources of medication in order to push a certain brand or medication. For example, adherence to high standard of professionalism when dealing with the pharmacy owner. Many of the pharmacists in community pharmacists are not owners. Some are owners, some are not. There is the owner, the property owner there. What's the relationship between this pharmacist and the owner? What's the relationship between the drug company that supplies, these drugs, the vendors, and the pharmacist? Is it all pure? Is it all, above deck? So that needs to be investigated in future research. And regarding benevolence or kindness, is the pharmacist always respectful to clients? Putting well-being of clients above profit, showing extra effort to help clients in difficulty, treating all clients equally, regardless of education, wealth, and listrona, and etamara, so we had a cool no way, Mr. Tacho counseling, advice, etc. So, as I said, providing evidence and recommendation under such circumstances is a little bit far-fetched. So I cannot make any evidence-based recommendation because the evidence simply is not there. We need to conduct an assessment, many assessments of the public trust towards pharmacists. But we can always deduct and give deductive, if you wish, recommendations, common sense or generic recommendations. That would be to strengthen pharmacy practice that benefits the public, expanding patient-oriented services, patient counseling, using the full capacity, knowledge, skill of the pharmacists. But as we showed there, in order to gain the confidence of the public, to get acceptance of the public, some work needs to be done. Relevant training of pharmacists, including continuing professional development. Okay? Relevant training, revised, updated regularly. We need to popularize the Ethiopian Pharmacists Code of Ethics. How many of us do have this on our table? Some may have it on our shelves, some in our boxes, but do we read it
And the public should also be aware of this code of ethics. And we need to create a platform for best practice exchange through the Ethiopian Pharmaceutical Association. We need to exchange ideas, best practices, difficulties as well. Trainings on communication skills. This has been mentioned repeatedly by various speakers before me. And we need to enhance collaboration with physicians and other health professionals. Why? Because we are a team player. We are the health professional team with the aim to provide maximum benefit to the patient. We can't do it alone. So what we should ask ourselves, what's our relationship with nurses? What's our relationship with doctors? Could it be improved? I guess it could be. Thank you.